በየቀኑ አንቺን የሚንቁሽ ዛሬ ባንቺ እኮ ማሚዬ የዘጠኝ ወር ቤቴ አንቺ እኮ ነሽ እናቴ አንቺ አጎንብሰሽ እኔ ቀና ብዬ አንቺ እኮ ነሽ ለእኔ የህይወት ማማዬ ምስጋና ይድረስሽ የእኔ ውድነት እሷ እኮ ለእኔ ሁሉ ነገር በተለይም በስተመጨረሻ ከካራን እንደወጣሁ አጋር የሆንሽኝና የተባረኩሽ እህት ሚስትና ጓደኛዬ አጸደ ማርያምን አመሰግናለሁ። የቪዲዮአችን ርዕስ እንግዲህ ጉድ ሳይሰማ መስከረም አይጠባም ነው የሚለው። ቀደም ሲል ደግሞ የተመለከታችሁት አጭር ቪዲዮ የ ህፃን አፎሚያ ንብረት ነው። ለምድኖች ልጅ ያስቀደምከው እና ለቪዲዮ ደግሞ የነረሰጥ ለምትሉኝ እንግዲህ ሰሞኑን ንብረት ገላው ወይ ደግሞ በተክሊል አንዲት ከአሜሪካ የመጣች ሴት አግብቶ ነበረ። እንግዲህ ዛሬ ትልቅ መነጋገር የሆነው የቀድሞ ባለቤቱ የሆነች ሴት እንግዲህ ሳራ ኤልያስ የምትባል ሶስት ልጅ አስወልዶኛል ከኔ ሶስት ልጅ አለው ነገር ግን እሱ ይሄ ነገር እንዳልተፈጠረ ወይ ደግሞ እኛ ኤግዚስት እንደማናረግ እዚህ ምድር ላይ እንደሌለን ነው እየቆጠረን ያለው በማለት ቅሬታዋን አቅርባለች። ስለ ሁኔታውም እንግዲህ አንድ ጽሁፍ ፌስቡኳ ላይ ለጥፋለች፣ እንደዚህ አቀርበዋለሁ። ይድረስ ለልጆቼ አባት፣ ለዛሬው ሙሽራ ማግባትህ ጥሩ ሆኖ ሳለ ለአፎሚያ ጭንቅላት እንኳን ተጠንቅቀክ እኔን ተወኝ። እናትም አይደለሁ እችለዋለሁ። ምን አለ አፎሚያን ባታሳቅቅብኝ። ምን ያህል እንደምትወድህ ታውቃለህ። አንተ ስምና ዝናን ፈልገህ እኛ ዝም ብለን የምንኖረው ለምን ታሳመመናለህ? እኔ ከማግባትህ ችግር የለብኝም። በድጋሚ መልካም ትዳር። ህይወት እያጨለሙ ህይወት መዝራት ህይወት ከመሰለህ እሰየው። ግን ዛሬ ደከመኝ። ውዱ የልጆቼ አባት፣ ያንተ ላይክ እና ኮሜንት ለሳምንት ነው፣ የኛ ግን ስብራት የዘላለም ነው። በዚህ አጋጣሚ ህመሜ ያመማችሁ ሁሉ ክበሩልኝ፣ ላንተም አብዝቶ ማስተዋልን ያድልህ። ሰው በብር የማያገኛቸው ልጆች ፈጣሪ ሰጥቶሃል። በእጅ የያዙት ወርቅ ሆነብህና በልጆችህ ታፍራለህ። በየሚዲያው ስትጠየቅ ልጅ እንደሌለህ ስታወራም አልከፋኝም ነበር፣ ምክንያቱም ህሊና የሚባል ዳኛ ስላለ ብዬ። ዛሬ ህዝብ ሰብስበህ ካበላኸው ላይ ሩቡን ለልጆችህ አርገህ ቢሆን የሰማይ አምላክ በወደደ ነበር። ለነገሩ ውዱ የልጆች አባት፣ ጊዜው የታይታ ስለሆነ በአንተም አልፈርድም። ለማንኛውም ልቦና ይስጠን፣ ግድ የለም እንደዚህም ሆነ ለልጆችህ ኖርላቸው። ሳራ ኤልያስ። እንግዲህ ይህንን ይመስላል። ብዙዎቻችሁ ምንድነው ችግሩ? ከዚህ በፊት የወለደ ያገባ በተክሊል መጋባት አይችልም ወይ ለምትሉ፣ ያው ከእንግዲህ ስለ ሁኔታው ምንም ያለው ነገር የለም። እኔ እስከማውቀው ድረስ በቤተ ክርስቲያን እንግዲህ ያላገባ ድንግል የሆነ ሰው ነው ይሄን ነገር የሚፈጽመው፣ ወይ ደግሞ ከዚህ በፊት ያላገባ ሰው እንደሆነ አውቃለሁኝ። እንግዲህ ሌላ ህግ ሊኖር ይችላል። ለማንኛውም አሁን በደረሰ መረጃ መሰረት ሁለት የቀድሞ ሚስቶች እንዳሉት ነው እየተነገረ ያለው። እነዚህን ሁለቱን ፈቶ በተክሊል በቤተ ክርስቲያን ግርግር መፍጠሩ ምን ያስፈልጋል ነው የብዙዎቻችን ጥያቄ። እንደዚሁም ያው ሶስት ልጆች ወልዷል። ሁለቱ መንታ ናቸው፣ አንደኛዋ ደግሞ አፎሚያ የምትባሉ እናትየው የገለጸችው እዚህ ምስሉ ላይ የምታዩቸው ናቸው። ሌላው ደግሞ ብዙዎቻችንን የገረመን ሁለት የተለያዩ ጳጳሳታት እንደዚሁም ከአርባ በላይ ሽማግሌ ነው የተላከውና
የሁሉ ግርግር ለምን አስፈለገ? እውነት እንደውን ዳይና ነገርም ለማድረግ አስፈለገ? ከዚህ ፊት ያለውን ነገር ለህዝብ ቢቀርብ ጥሩ አልነበረም ወይ የሚል ቅሬታ ነው በሰፊው ሶሻል ሚዲያው ላይ እየቀረበበት ያለው። ከዚህ ፊት እንግዲህ ሰይፉ ላይም የተለያየም ቦታ ላይ ቀርቧል። እኔ ስለ ልጆቹም ሆነ ስለ ከዚህ ፊት እንዳገባ ያለው ነገር የለም። እስካሁን እንዳላገባና ጊዜው ሲደርስ ሊያገባ እንዳሰበ ነው ሲገልጽ የነበረው። እና ያው በተክርስቲያኗ በጣም ትልቅ ኢንስቲትዩሽን ናት፣ የተከበረች ለብዙ አመታት ድንቅ የሆኑ ግለሰቦች ያወጣች ቤተክርስቲያን ናት። ከእንግዲህ በጣም ሰው ሲረዳ ያለውኝ ነገር ግን ባለቤቱ ወይ ደግሞ የወለደላት ሳራ ልጆቹን እየረዳ እየደገፈ እንዳልሆነ እንደውም ከአፎሚያ በኋላ ከተወለዱት መንትዬ ልጆቹ ሲወለዱ ዞር ብሎ እንዳልጠየቃቸው ነው እየወነጀለችው ያለችው። ና ለምን መደበቅ አስፈለገው የሚለው ነገር የብዙዎቻችን ጥያቄ ነው። ና ያው መቼም ፊት ለፊት የሚወጣ አርቲስት የሆነ ሰው ግልጽ ቢሆን መልካም ነው፣ ምሳሌ ስለሚሆኑ ና እኔ በእርግጥ አስደንግጦኛል፣ ሁኔታው አስደንግጦኛል። እንደዚህ አግብቶ ልጆቹን የማይረዳ አይነት ሰው ነው ብዬ አላስብም ነበረ። እንግዲህ እሱ በዚህ ዙሪያ ላይ ምንም ያለው ነገር የለም። ለማንኛውም ያው ያለው መረጃ ይሄንን ይመስላል። ከእንግዲህ ከዚህ በፊት ሁለቴ አግብቶ ሁለቴ ፈቶ ሶስት ልጆች ወልዶ ነችና አዲስ ልጅ ከአሜሪካ ያገባው። እሱ ግን ከዚህ በፊት ያው ምንም ነገር እንዳልተፈጠረ አይነት ሁኔታ ውስጥ ነው የሚመስለው። ለማንኛውም ያው ጉድ ሳይሰማ መስከረም አይጠባም የሚባለው ለዚህ ነው። መልካሙን ሁሉ እመኛለሁ ለከ። በዙሪያው ደግሞ የሚመልሰው ነገር ካለ ይዘን የምንቀርብ ይሆናል። እስቲ እናንተ ስለ ሁኔታው ያላችሁን ነገር ጻፉልን፣ እንወያይበት። እውነት ያደረገው ነገር ትክክል ነው ወይ እንወያይ፣ ጻፉልኝ። አዲስ አውቶች ነን። ሼር፣ ላይክ፣ ሰብስክራይብ በማድረግ የኛ ቤተሰብ ይሆኑ። ጤና ይስጥልኝ። የነገ ሰው ይበለን።